በነገራችን ላይ እንዴት ነው ማያሳስባችሁ እናንተ? ምክንያቱም እኔ አሁን ሁሌ ነው የሚያስጨንቀኝ ያገሪቷ ጉዳይ ወዲት ፖለቲካውን ተመልከተው። አሁን እያንዳንዱ ነው የፖለቲካ ሲስተም መመልከት አለብን። ኢኮኖሚካሊ ሶሻሊ ነው ግን ታቃለ ያሰብኩበት ነበርና ያገሪቷን ጉዳይ እንዴት ታየዋለ? እንተረናት ወደዛ አይሰለችም እንዴ? ሙሉ ቀን ያገሪቷ ግን ታስተካክል ምን አገባኝ እኔ? ምን አገባኝ ያገሪቷ ግን? ከበን ቀልፍል ቡዋንዳ እንዲቃጃል ተኛ አንተው አስተናገጠኝ እኮ በእናት በቃ ተኛ አምብት ተረጋጋጂ በን ቀልፍል ቡኑ አንዳ እንዲሆናል እንደስተኛ አንተ በን ቀልፍል ቡኑ ወል ወልትሰራ በዛው ቀልጣ ቀረጫት መቃም ጀምራ እ ታይ ሸባት ሰላም ሸባት ሰላም ጫት የቃመት ነው ጫት የ ከዚህ በኋላ ታምር ከተባለ ሰው ይጋ ማንኛውንም ስራ እንድትሰሩ አልፈልግም። ልታስከብለልኝ ያሰብክ ነው ማለት ነው? ከታማ ውጭ ወደ ውጭ 500 ሺህ ብርን ከፍላችኋለሁ። አንሰም መጨመር እንችላለን። 500 ሺህ ብር ከከፈላችሁንማ እናሳብደው። ለምን አግሉ? ኦ ኖ ሾው ያ የሆነ ጥያቄ ልጠይቅና ተመልስልኛል። እሺ አ ከጠየቀው 50 ግራም አለ መድኃኒዓለም። አ እሺ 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 ኪቦርድ ተጫዋቹን ኪቦርዲስት እንለዋለን። ኪቦርዲስት እንለዋለን። ጊታር ተጫዋቹን ደግሞ ጊታሪስት እንለዋለን። ጊታሪስት እንለዋለን። ማሲንቆ የሚጫወተው ምን እንለዋለን? ማሲንቆስት።
ወይኔ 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 ዛሬ ጉዴ ነው በቃ። አሁን ይፈተና እንዴት ነው ማረገው? አሁን አላጠን ነው ምሽው ምንድነው ማረገው? መባረይ ነው በቃ እጭ። አሁን የዳኒም ደደብ ነው እንዴት ነው አሁን? ከሱ አልኮረጅ ምን አረ አቤት አረ በእናትህ ነው አሁን አልመጣም አረ እንዴ ለህይወት ተጠቃሚ ነገር ልነግርህ እኮ ነው የጠራሁት። እኔ ራሴ ፈተና ደርሶብኛል። ለህይወት ተጠቃሚ ነገር ይዤልህ እኮ ነው የመጣሁት ወንድሜ። እና ምንድን ነው እሱ? ምርጫው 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 የምርጫው ተገኝቷል። ኧረ ትቻለኝ አንቺ በእናትህ። የምርጫው መልስ ተገኝቷል ወንድሜ። ትቻለኝ በቃ በዚህ ንገሪኝ። ተረጋጋ። ምንድን ነው እሱ? ኩርንችት ፓርቲን ትመርጣለህ? የምርጫ ምልክታችን ሚስማር ነው። ምን ሚስማር? ለፖለቲካ ነው ከዛ ድረስ ልጅ ነው የጠራኝ? አዎ። እንዴ ኩርንችት ልምረጣ? አዎ ሚስማር ነው መለያቸው። ሳቆጠር ይቻላል። እሺ እሺ ወንድሜ፣ ለፀሐዩ እንኳን ኮፍያ ሚስማርን አትመርጥ። የእኛ ዘር ጥረት ያለ ዘር ነው። እሺ እንደናንተ ልቅምቃሚ አይደለም። የእናንተ ዘር ነው እንጂ ልቅምቃሚ። የእኛ ዘር ምን አደረገ? የእናንተ ልቅምቃሚ ዘራ እኛ እያስቸገረ ያለው እስከዛሬ። ማን ያስቸግረው? የእናንተ ተምች ዘር ባይመጣ ኖሮ እኛ እንቸገርም ነበር እስከዛሬ። የእኛ ዘር እኮ ከመሻው የተነሳ ማለት ነው ስበላው ራሱ ጎመኑ ይጣፍጣል። ጎመኔ ስለምን ምትወሩ? ስለ ጎመን ዘር ነው አሞራ። አንተ ስለምን ምትወሩ ጎመን ዘር? ኦፍ ኮርስ እኔ ስለ ጎመን ዘር ማወራው። በቃ አባዬ እየወጣ ነው። ደህና ነው? እየወጣ ነው። ና ና ና ና፣ ዝናብ እንዳይመታ ማለት ፀሐይ እንዳይመታ። እንዲህ እንዲህ ና ና ና ይህንን የሚያዘው ፀጉር እንዳይቀር ማለት ያው አንዳንድ ቃት ይዝበታል። እስኪ እንዲህ እንዲህ ይህንን የሚያዘው እንካ ጎርፍ እንዳይወስድ ማለት ያው መንገድ ለተቆፋፈር ለጥንቃቄ ያለ እሺ ይበላ ምናምን ታላችሁ። ሁለት በየአይነት አድርገን ሁለት በየአይነት ነው ብላ። አንድ ለአንተ አንድ ለእኔ ማለት ነው። እኔ እባክህ ይቅርትኝ አልበላም። ለምን አልበላም? አሁን አንድ እንዲህ ከቤት ትርጎኛል ብላ ያስወጣኝ ነበረ። እባክህ ብር አልያዝኩም። ብር አልያዝኩም? ያ አልያዝኩም በና ስለሱ ነው እንዴ? አረ አብሽጣጤ ለምን ያለው ደሞ ለብር ተጨናነቃ ወይ? ይመች በእናተ ያራ ዳለ አንድ በየአይነት ብቻ አለ። ምን ያ አንድ ብቻ? ባለፈው ሴሚስተር ስንተኛ ወጣ? 38ኛ። 38ኛ ክፍል ስንት ሆናችሁ ነው የምትማሩት? 41። ሶስት ተማሪ ብቻ ነው የጣልከው? ሶስቱም እኮ አቋርጠው። ወዷን ማን ሞላች ትናንትና ማታ ሌባ ጉድ ሰራኝ ነ አንገቷን አጥፌ መልካን ሰረቀኝ አለለ ፓፓ ይካስከለች ምን ምን አለበት ታፋቱ በቀረ ቆስ የለለበት ወይፈኔ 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 አለች ልቻ እምራቱ ቃ እኔ ብቻ ነው ድምጽ ሳልበሪያ እኔ ወይፈኔ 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 ድምጽ ምራ ሲነፋ ፍት ወንድም ያላሳው ተዘወቱ ወይፈኔ ወይፈኔ አለች ልቻ ወዲም ከታ ጫትም እንቅማለን ስጋራውም እንደሆነ እንመጣለን። የስትክን የሚዘን ጥርሳችን ስንሰቀስቅ ነው ምን ሆነው። የአስተር ዘፈንም እንደሆነ እየሰማን ነው በአይነት በአይነቱ። አዲያ ምኑ ላይ ነው ፋራ የሚሉን? አሁንስ ጨነቀን እኮ ራ ባላንዴ ጀመርኩኝ አውርቼ ተቀበለኝ በዴ